እንዴት ናችሁ? ايه فوتو نو يا راسي فوتو ሁላችንም ውስጥ ይሄ ፎቶ አለ ሁላችንም ከተወሰኑ አመታት በፊት የተነሳ ነው ስለዚህ እሱን ፎቶ ያሳባችሁ ግጥመኝ ስሙት በተለይ ከትራራ ጋሮቻችሁ ከፍቅረኞቻችሁ ጋር የተነሳችሁት ቢሆን ይመረጣል ከአመታት በፊት አንቺ ጋር ስመጣ የለበስኩት ልብስ አየሁት በፎቶ ዘንጨበታለሁ ብዬ ያልኩት ለካስ ያደፈ ቀዳዳ ነበር ቡትቱ እኔማ በቤቴ አምሮብኛል ብዬ ነበር የመጣሁት ዛሬ አይደለም እንዴ ምን መስል እንደነበር ፎቶ ላይ ያወሩት አንቺ በዚህ ልብስ የነበር በየአደባባዩ ይዘሽኝ ዞርሽው በዚህ ጫማዬ ነው እግሬ ላይ ሆነሽ ፎቶ ተነሳሽው አኔ መቻምኘሽ ወዳhallው ስትይ ካንተ በቀር ማንንም እንዳልተፈጠረ ዛሬ ግን ገብቶኛል ኡነተም ኡነተም ተወጂ ነበር እቺ ከፊት ለፊቷ ላይ ቅድ ያላት ጫማዬ አሳይታሽ ሆነ እስከ መድረሻዬ እስከ አላማዬ እንጂ ያንቺን ብሆን በመላ ዘናት ሰው አለጠጋም ነበር ፎቶ ላይ ማየውን እንደዚህ አይነቱን ሰው አረኔ አፈርኩኝ ባለባበሴ ያን ያልታወቀኝ ከልብ ሲልክ ለልብ ቦታ ያላትን ሰይጣንችን በበልበሴ ፎቶ ግን ክፉ ነው ቢሰፉትም እንኳን የነበረውን ቅድ እንዳለ ያሳያል ምን ገባቲም ጊዜው ያለፈለት ፍጹም ያሉት ነገር ጎደሎ ይታያል ኡነት ግን አባትሽ እንደዚህ ያዩ ሰላም ብለውኛል ኡነት ግን ወንድምሽ በዚህ ልብስ አይቶኛል አዋይቷል ካልሽኝ ማኝኝ ጣልቶኛል አወየ አለባበስ አወየው ዝነጣ እንዴት ግን ዝም አልሽኝ እንደዚህ ስመጣ አሁንዬ ምንድነው ሱሪ ወይስ ቁንጣ አሁንዬ ምንድነው ሹራ ወይስ ፎጣ ወየው አለባበስ አወየው ዝነጣ እርግጥ የለበስኩት ካለኝ ልብሶች ሁሉ ነበር ያማረው ጫማም ልክ እንደዛው ካይን የሚቀረው ነበር ነበር ዛሬ ግን ሳስተውለው ብዙ ቦታ አለበት የተተረተረ እና ምን መሰለሽ ያማረ ነው ያሉት የሚያምስ ከሆነ ያደር ቆይቶ ትናንት ውብ ነው ያሉት የሚያሳፍር ከሆነ አድፎና አርጅቶ ከእንግዲህ በኋላ የመጣው ቢመጣ አልነሳን ፎቶ ከተወሰኑ አመታት በፊት ከፍቅረኛዬ ጋር ቁጭ ብዬ ይሄንን ፕሮግራም ታደም ነበር ዛሬ ፍቅረኛዬ ከፍቅረኛዋ ጋር ሆና የዩቺ የግጥሙ ርዕስ ነው ያው አራዳ ስለሆናችሁ በአራዳው መንገድ ተሰሙኛላችሁ ብዬ ነው እደግማታለሁ እቺን ንግግር ያው አራዳ ስለሆናችሁ ያው አራዳ ስለሆናችሁ በአራዳው መንገድ ተሰሙኛላችሁ ያ ቦታ እኔ ያሳየሁሽ ቦታ እኔ የወሰድኩሽ ቦታ ይዘሽ ሄድሻለን ሌላ ሰው አራንቺስ ክፉ ነሽ ነው አሁን ወዴት ነው መደርሰው አሁን ወዴት ነው ማለቅሰው ባልጠፋ ቦታ ባገሩ በሞላ ሺ መናፈሻ ምን ነው የኔና አንቺ እንትናንት ያስቀመጥኩበትን ሙዳይ ያስቀመጥኩበትን ዋሽ አና ቢሾፍቱ ሐዋሳ ዝዋይ አርባ ምንጭ መልካሳ አልፍ ሰፊ ለመዝናኛ ሃይቅ ዳርቻ ያለልሽ እኛ ባልለንበት ምን ነው እኛ ላይ መዋልሽ ደሞስ እስኪ
ደሞስ እስኪ ጠይቅልኝ እ ጠይቅልኝ በኔ ቦታ ላይ ተቀምጦ ምን ተሰማው አዲሱ ሰው ያሸተትኩት ውብ ጠረንሽ ትናንትን አልፎ ደረሰው ጊዜ መሽቶ እንዳይለያየን በስስት ያየውሽ ታየው ይሄንንስ ቆሜ ከመይ ምን ነው በህይወት ባልቆየው አንቺስ በኔ ዙፋን ላይ ተቀምጦ ምን ተሰማሽ ወን ሲያቅፍሽ ጠዝዞሻል አይደል ሸካክሮሻል አይደል ዴ አይ ካልሽን ግን አቤት ግፍሽ ቆይ ግን ያውቃል በፊት ባይ ማን እንደነበር አሁን ካለበት ተከብሮ ነግረሽዋል ነበር ብለሽ ድሮ ድሮ እንዳልነበርን ዘንድሮ አመመኝ አመመኝ ካጣውሽ በላይ ስትነጥቂኝ ከትናንቴ ለካስ የተጠላ ሰው ይጠላል ዳግም ሁለቴ ተሰማኝ ተሰማኝ ከገላሽ በላይ ሀዘን ደስታ ያየንባት ያቺ ጥጋት ስትነካ እኔ እናንቺ ቀርተን እንኳን ፍቅራችንን አደረጃጅ ነበረችም አታስነካ ና ያቺ የኛ መቅደስ እስከ ቤት ያልናት ቤታችን እንግዳ ስትቀድሽባት ምን አለችውን ቦታችን አረቀሰች አኮረፈች እንብኛ አለች በምን አቅሟ ሲቀየር ቲንጅ ለስሟ እንደው ግን አንቺ አታውቂም እርም እንደሆነ ሁለቴ ሰውን ማሳጣት ባንድ ወንጀል መልሶ መቅጣት አታውቂም አታውቂም حرام መሆኑን ያምናን ንጉስ ፎቶ መቅደድ ቢሊያዩ እንኳን ለክብሩ በቀርሞ ፍቅረኛ በኩል ከባለ ተራገር መንጎድ حرام መሆኑን አታውቂም ነጠቅሽኛውን ነጠቅሽኝ ቀማሽኛውን ቀማሽኝ አርከሽው ደብራችንን አጎደልሽኝ ካድባራችን አሁን ገና ተለያየን አሁን ነው መቃቀራችን ባልጠፋ ቦታ ባገሩ በሞላ ሺ መናፈሻ ውሻ ብትወኝ ኖሮ ባላስነካሽ እኔን ድርሻ ምን ያረጋል ትላንትን ጠል አንቺ ሆንሽ Thank you.